በአይነቱ ለየት ያለ የካሎሪ ወይንም የኃይል ሽግግር ፕሮግራም ይፋ ተደረገ። ይህ ፕሮግራም ከፍተኛ መጠን ያለው ካሎሪ ወይንም ኃይል ከሚጠቀሙ ሰዎች ኃይል ወደ አጠራቸው ሰዎች የማሸጋገር ፕሮግራም ነው ተብሎለታል። የካሎሪ ወይንም የኃይል ምንጭ እንደሆነ የሚነገርለት ዋናው መንገድ የተመጣጠነ ምግብን በዕለት ተዕለት ምግባችን ውስጥ ማካተት ተገቢ ነው ተብሏል። አቢ ፍቃዱ የዚህን የሽግግር ፕሮግራም ተከታትላ ተከታዩን ዘገባ አዘጋጅታለች። የምግብ እጥረትና አለመመጣጠን በየዓመቱ ኢትዮጵያን ለ55 ቢሊዮን ብር ወጪ ዳርጋታል። ይህም በሀገሪቱ የኢኮኖሚ እድገት ላይ ከፍተኛ ተጽዕኖ እንደሚያሳድር ይነገራል። ይህ ችግር በኢትዮጵያ ተላላፊ ለሆኑና ተላላፊ ላልሆኑ የህመም አይነቶች ከማስከተሉም በላይ 42 በመቶ የሆነውን ሞት እንዲከሰት ምክንያት ሆኗል። ይህንን ችግር ይቀርፋል የተባለ የስርዓተ ምግብ እርምጃና ጤናማ የአኗኗር ዘይቤን በማቀናጀት ጤናማ የስራ ኃይልን ለመፍጠር የሚያስችል የካሎሪን ሽግግር ፕሮግራም ተቀርጾ ይፋ መደረጉ ተነግሯል ይላሉ የኔድስ የስነ ምግብ ምርት ድርጅት ስራ አስኪያጅ አቶ አብነት ተክሌ። እዚሁ ሀገራችን ውስጥ ያመጣነው ሀሳብ መሆኑ ደግሞ የበለጠ እርስ በርስ ያለን የባህላችን የመረዳዳታችን ያንን ነገር የማበልጸግ ስራ ከመሆኑ አንጻር ውጤታማ ይሆናል ብለን ነው ተስፋ የምናደርገው። ብዙ ጊዜ ከውጭ የምንጠብቀው ነገር ላይ ነው አንዳንዴ ክፍተቶች የምናየው እና ከዚህ ግን የራሳችን የባህላችን እሴቶቻችንን ከሆነ የምንጠቀመው ምናልባት ለውጦቹ ወደ ታች ሊወርዱ ይችላሉ የሚል ሀሳብ ይዘን የተነሳ ነው። ስለዚህ ከዛ አንጻር የመጋጨት ሳይሆን የመረዳዳት ነገር ይኖረዋል ብዬ ነው የማስበው። ፕሮቲን፣ ካርቦሃይድሬት ፕላስ ልጆቹ የሚፈልጓቸው ንጥረ ነገሮች አሉ። ለእድገት ለአእምሮ እድገት የሚያስፈልጋቸው እንደ አዮዲን የመሰለ ወይም ደግሞ በሽታ ለመከላከል የሚያስፈልጋቸው እንደ ቫይታሚን የመሰለ ወይም ደግሞ አስፈላጊውን የተለያዩ እድገቶች ለማድረግ እንደ ዚንክና አይረን የመሰሉ ነገሮችስ በበቂ ሁኔታ ይሰጣችኋለሁ። ከኔድ የስነ ምግብ ምርት ድርጅት ጋር በጋራ በመሆን የተለያዩ ስትራቴጂዎችን በመንደፍ የሚሰራው ኤን4ኢዲ የተባለ በጎ አድራጎት ድርጅት ስራ አስኪያጅ ወይዘሪት ህይወት አማር እንደሚሉት ከሆነ የካሎሪን ሽግግሩ ዋናው አላማ አቅም የሌላቸውና በምግብ እጥረት ምክንያት የሚጎዱ ህጻናትን ለመደገፍ እንደሆነ ነው የተናገሩት። ይህም ሀሳብ ይዞ የሚመጣው ደግሞ እኛ ስራሳችን ዜጎች ምን ማድረግ እንችላለን አይደለም እንዴ? ምክንያቱም ፉድ ዌስት እንደምናውቀው ነው፣ በጣም ብዙ ምግብ ተጠቅመን የምንደፋበት ነገር አለ። በምግብ ቤቶች ሊሆን ይችላል፣ በቤታችን ሊሆን ይችላል፣ በተለያዩ ቦታዎች ከምንፈልገው በላይ የመብላት ነገርም አለ በብዛት። ቅድም አብነት ወደም እንዳስረዳውም ደግሞ በተለይ እንደዚህ ከተማ ላይ በምንገኝበት ጊዜ ደግሞ ኢቨን ኦቤዚቲ ኦቨር ኒውትሪሽን ደስ ይበለንም እያለን ከሚያስፈልገን በላይ እንጠቀማለን እና እሱ ላይ በሰው ጭንቅላት ውስጥ ኦኬ ለካስ እኔ እዚህ ጋር ትርፍ እያደረግኩኝ እዛ ጋም ይጎዳል እና እኔ ራሴ በማድረገው ነገር እያስተካከልኩኝ ሌላን መደገፍ እችላለሁ የሚል ነገር የመቅረጽ ሀሳብ ያለን። በከፍተኛ መጠን የካሎሪ መጠን በሰውነታችን ውስጥ ሲበዛ የደም ግፊትና የስኳር ህመም የሚያስከትል ሲሆን እድሜያቸው ከአምስት ዓመት በታች በሆኑ ህጻናት ላይ ደግሞ የካሎሪ መጠኑ ሲያንስ የመቀንጨር ችግር እንደሚያስከትል ነው አቶ አብነት የተናገሩት። ያደጉትም ያላደጉትም ሀገሮች በአመጋገብ መዛባት ምክንያት የገጠማቸው ችግር አለ። እነዚህ ችግሮች ግን በምንድነው የሚለያዩት? እንደ ሀገር ሁኔታ ይለያያሉ። ለምሳሌ ባደጉት ሀገራቶች ውስጥ በጣም ከፍተኛ የሆነ የመወፈርና እንዲሁም የተላላፊ ያልሆኑ በሽታዎች መብዛት ሊሆን ይችላል፣ እንደ ካንሰር እና ስኳር የመሳሰሉ ችግሮች። በአላደጉት ሀገሮች ደግሞ ለረጅም ጊዜ የምናውቀውና አሁንም እየሆነ ያለው በአብዛኛው ከምግብ በአግባቡ ካለማግኘት ወይም ደግሞ አንድ አይነት ምግብ ብቻ ከመመገብ የሚመጡ ችግሮች ናቸው። አንደር ኒውትሪሽን ከምንለው ማለትም ያልተመጣጠነ ምግብ ሆኖ ዝቅተኛ ከሆነ አሁን ተጨማሪ ነገር ደግሞ የምናየው አንድ ሰው የስኳር ህመም ኖሮት ወይም የከፍተኛ ውፍረት ኖሮት በዛ ምክንያት ከሚሰራበት ስራ ላይ ቢቀር እዛ ላይ ኢኮኖሚው ላይ የሚፈጥረው ጫና ደግሞ ተጠንቶ እንደገና ከዚህ በላይም ሊሆን ይችላል የሚል ግምት ነው በግል ያለኝ። እና አዎ ኢትዮጵያን የጎዳት ነው። ኢትዮጵያን ሲጎዳት ግን እንደ ሌሎቹ ሀገሮች በአንድ አቅጣጫ ብቻ አይደለም፣ ወይ ስለበዛ ወይ ስላነሰ ሳይሆን አሁን ሀፕን እያደረገ ያለው በሁለቱም ነው። ስለበዛም ስላነሰም እየተጎዳ ነው እና በኢኮኖሚ በቁጥር ደረጃ ይህን ይመስላል። ይህ የካሎሪን ሽግግር በአዲስ አበባ ውስጥ በተመረጡ 10 የኮንዶሚኒየም ሳይቶች በተለይም እናቶች በመጀመሪያዎቹ 1000 ቀናት ልጆቻቸውን እንዴት አድርገው የተመጣጠነ ምግብ መመገብ እንደሚችሉ የሚያግዝ ማዕከል ለማስጀመር ዝግጅት መደረጉ የተነገረ ሲሆን ካሎሪ ከበዛበት ወደ ካሎሪ እጥረት ወዳለበት ቦታ የሚደረገው ሽግግር ደግሞ በሞባይል መልእክትና በባንክ አካውንት ተግባራዊ እንደሚደረግ በመድረኩ ተገልጿል።